መጭቃጭቅም የሚኖረው አገር ሲኖር ነው። መጠላላትም የሚኖረው አገር ሲኖር ነው። መሰዳደም የሚኖረው አገር ሲኖር ስለሆነ ሁሉም ወደ ግንባር ሄዷል። እና ያለን አሻግረን የምናያቸውን ነገሮች ነው የምንናገር። ከመቃብር በላይ ለዘላለም የሚኖር በኢትዮጵያ ህዝብ ውስጥ ሰርጾ የሚኖር ታሪክ ሰርተው ያልፋሉ። ትልቅ ነገር እኮ ነው። የትኛውም የዓለም መሪ እኮ አያደርገውም፣ መርቶ አያውቅም። ክልል ሰጥተህ የምታስቀምጣቸው ከሆነ ለኢትዮጵያም ለአማራም የዘላለም ነቀርሳን አስቀምጠው እንደሄዱ ማወቅ መቻል አለበት። የሱዳን መንግስት ሁሉ ጊዜ ክፍተት ካገኘ ይገባል። የመጨረሻው መጀመሪያ ላይ ነው ያለ ነው የኢትዮጵያ ሂስትሪ። የአፍሪካን ታሪክ የአፍሪካንም አሁን ሬኔሰንስ እንደገና አንስተውታ ነው። የቆሰለ ወታደራቸውን አክመው ከዛም ያገኙትን በእርዳታ ስም የሚመጣ ተሸጉጦ የሚመጣ መድኃኒታቸውን ውጠው እንደገና ወደ ወልቃይት ውጊያ የሚሄዱ ከሆነ የጠቅላይ ሚኒስትሩ ዘመቻ ይበላሻል። ኤርትራና ኢትዮጵያን የገነጠሉት አሜሪካኖች ምዕራባውያን ናቸው። የአፍሪካ አባት ሊሆን የሚችለውን የጋዳፊን ነው የመቱት። እኔ ጋዳፊን የሊቢያ ህዝብ ለምን እንደመታው እንቆቅልሽ ነው የሚሆን። ዳር ላይ ቁመን እየተመለከትን በነገር የምንጠዛጠዝበት ታይም አይደለም። እያንዳንዳችን በዚህ የታሪክ መጣጠፊያ ዘመን አሻራ ሊኖረን ይገባል። የአማራ ክልል ባለስልጣኖች ምን ያድርጉ ነው? ከጦርነት በፊት ጦርነት እንዳይመጣ መምከር ነበረብን። ያን አላደረግንም፣ አልሰራንም። አሁን ጦርነት ላይ ነው ያለ ነው። በእነሱ አሸናፊነት የሚያልቀው እኛ የማንረባ ከሆን ብቻ ነው። ጦርነቱን እዚህ ራያ ላይ የሚተውት ከሆነ ነው የምንሸነፈው። ያን አገሪቱም አይትኖርም። በነገራችን ላይ እንበታተናለን። ዶክተር አብይ ያደረገው ይሄንን ነው። ዳግም ቀጥ እንድንል እውነት ነው። ይሄ በታሪክ ትልቁ በማይደበዘው የኢትዮጵያ ታሪክ ውስጥ የሚጻፉ ይሄንን ነው። ይሄ የክልሉ ጉዳይ ነው። እነ ወልቃይትን አሳልፎ የሚሰጥ ከሆነ ታሪካዊ ስህተት ነው። በኢህአዲግ ሄደ የኢህአዲግ ልጆች በሆኑት በብልጽግና ተመልሶ የሚሄድ ከሆነ ውርደት ነው። ይህንን ጦርነት የአፍሪካ ጦርነት ነው እያልኩኝ በጣም በተደጋጋሚ እንደውም የአፍሪካ ቅዱስ ጦርነት ነው የምለው። ወሎን እይዛለሁ አለ፣ ያዘ። ሰሜን ሸዋ እመጣለሁ አለ፣ መጣ። ደቡብ ጎንደርን ይዛለሁ አለ፣ ያዘ። ድሮ እንዳደረገው ሁሉ አሁን በዛ አካባቢ የሰጎን ዓይን እንዲኖረው ማሳሰብ እፈልጋለሁ። ምናልባት አሁን ወልቃይትን እንደ ሌሎቹ የሚወሩት ከሆነ የምስራቅ አፍሪካ ታሪክ በሙሉ ይበላሻል፣ የአፍሪካ ታሪክ በሙሉ ክፍተቱ እንዳለ አሁን ላይ ደግሞ የነበረውን ክፍተት የነበረውን ችግር ይዞ አምቆ ሁሉም በሆዱ ይዞ ወደ ግንባር ሄዷ ነኝ። አሁን ግንባር ላይ አብዛኞቹ የአብንም አመራር ብትል የባዕዴንም አመራር ብትል ምሁራኖቹንም ብትል ኦልሞስት ግንባር ላይ ነው የምታገኛቸው። ጥሩ ነው። የህልውና ትግል እስከሆነ ድረስ አገር ስትቀጥል ነው እነሱም የሚኖሩት። መጨቃጨቅም የሚኖረው አገር ሲኖር ነው። መጠላላትም የሚኖረው አገር ሲኖር ነው። መሰዳደም የሚኖረው አገር ሲኖር ስለሆነ ሁሉም ወደ ግንባር ሄዷል። እናመሰግናለን። ነገር ግን ይህንን አሁንም ክልሉ ለአንዴና ለመጨረሻ ከጦርነት ስጋትም ድርጊትም ነፃ መሆን መቻል አለበት ነው። እኔ ይሄ ጦርነት ኢትዮጵያ እንደ ሀገር ነው መውሰድ ያለበት እንጂ እንደ ትግራይ እንደ አማራና እንደ ትግራይ ክልል መወሰድ የለበትም ብዬ ነው የማምነው። በዛ አሰምሽን የሚያስበው ከሆነ መንግስትም ሌላውም ኢትዮጵያዊ ትልቅ ስህተት ነው። ስለዚህ ይህንን ጦርነት ልክ ዶክተር አብይ እንደጀመሩት መርተው ወንበዴ ናቸው ብለው በተወካዮች ምክር ቤት እንዳስፈረጁ ወንበዴዎችን ይዘው ለህግ ማቅረብ አለባቸው። ይህ ሲሆን ከመቃብር በላይ ለዘላለም የሚኖር በኢትዮጵያ ህዝብ ውስጥ ሰርጾ የሚኖር ታሪክ ሰርተው ያልፋሉ። ስማቸው ከመቃብር በላይ ይጠራል። ልክ እንደነ ቴዎድሮስ እንደነ ምኒልክ። አዘርዋይስ ግን እነዚህን ሰዎች አሁንም በአሜሪካ ተንኮል፣ በአሜሪካ ሴራ፣ በሌላም ሴራ እነዚህን ግሩፖች እንደ መንግስት ወይም እንደ ቡድን አድርገህ አስቀምጠህ ክልል ሰጥተህ የምታስቀምጣቸው ከሆነ ለኢትዮጵያም ለአማራም የዘላለም ነቀርሳን አስቀምጠው እንደሄዱ ማወቅ መቻል አለበት። ይህንን ተንኮል የሰሩት እነዚሁ መሪዎች ናቸው፣ የትነግ መሪዎች ናቸው። አገሪቱን ወደ መቃብር ያወረዷት እነዚህ ሰዎች ናቸው። አሁንም ላይ ህዝቧንም እሷንም እንበትናለን ብለው ያወጁት እስከ ሲኦል ድረስ እንወርዳለን ያሉት እነዚሁ ናቸው። አሁንም ላይ እዛ ዳር ላይ ሆነው የኮሪደር ጥያቄ እናስከፍታለን፣ ያለበለዚያ ግን ወደ ሲኦላችን መሄዳችንም አይቀርም የሚል እንትን እያቀረቡ ነው። ስለዚህ የመጨረሻው መጀመሪያ ላይ ነው ያለ ነው የኢትዮጵያ ሂስትሪ። እነዚህን ሰዎች ድንበራችን ይሄ ነው ብለው ወይም ደግሞ ከዚህ ድንበር አናልፍም የሚል የመንግስት እይታ ካለ ትልቅ ስህተት ነው ብዬ ነው የማምነው። አድዋ ዘመቻ ወቅት አጼ ምኒልክ ወሩ ሜዳ ላይ አመልህን በጉያ
ዘንቀን ባህያ ጭነህ እንገናኝ ብለው ከማይጫው ጀምረው እና አምባላጌን ለመቀሌን እየተዋጉ ነተምቤን እና ንክለታው ላሉን እና ጋሜን ተዋክተው ነሽሬ ባክስም ተዋክተው የሚጨረሻው የጊዮርጊስ ቀን ጦርነት የተደረገው ያዶዋ ዘመቻ የሚባል ሲደመደም አንድ ቀን ነው ጦርነቱ። ጦርነቱ ግን በርካታ ጊዜ ነው የፈጀው። በዛ ጦርነቱ ወቅት ስንቅ አልቋል። ስንቅ ከዚህ ተጭኖ ነው የሄደው። በርካታ ወታደር ደክሟል። በሽታው ምንም አዳግሞታል። ስለዚህ መረብን ተሻግረን ከኤርትራ ውስጥ ያለው የጣሊያን ጦር ብንወጋ የባለጠ ሽንፈት ይገጥመናል። ስለዚህ ለጊዜው የኛው እንድል እናጣለን። ከምናጣ እዚህ ላይ ቆመን ምናልባትም አቅም ካለን እና አድሜ ካለን ተመልሰን ጣሊያንን ወክተን ቀይ ባህር እናሻግራለን ብለው ነበር የተመለሱት። ያ ከሆነ በኋላ ጣሊያን ተጠናክሮ ከፍተኛ ደረጃ ተጠናክሮ እንዲያውም ከአርባ ዓመት በኋላ ደግሞ ተመልሶ መጥቶ አገሪቱን አምስት ዓመት ወረራ አድርጎ ጀግኖች በዛና በዚህ ብለው ረፍት ነስተውት አባረው ነበረ። ነገር ግን ኤርትራ በተለያየ አይነት መንገድ ሄዳ ከመጣች በኋላ ለኤርትራ መገንጠል ምክንያት የሆነው አጼ ሚኒሊክ ተሻግረው ባለመሄዳቸው ነው የሚል የተሰባ ትንክርት አለ፣ ይነገራል ብዙ ጊዜ። ይህን ጦርነት ጠቅላይ ሚኒስትሩ መርተው ምናልባት አልውሃ ላይ ትተው ለረፍት እንደመጡት የማይመለሱ ከሆነ እና እንትን የሚል ከሆነ ለትግራይ ትልቅ ቅድም እንደተባለው ትልቅ እውቅና እንደመስጠት ነው የሚቆጠረው። ለወንበዴዎቹ ትልቅ እውቅና እንደመስጠት ነው የሚቆጠረው። እኛ እንትን ነው እናያለን፣ አሻግረን የምናያቸውን ነገሮች ነው የምንናገር። ስለዚህ ያ እንዳይሆን እንደተባለውም ያልሰሩት ስራ ሊኖር ይችላል፣ ያላቀዱት አቅደውት ያልተከናወነ ይኖራል። ወይም ደግሞ እስካሁን በዚህ 15 ቀን ነው ምናምን በጦርነት በቆዩበት ወቅት እዚህ በመሀል ሀገር የተሰራውን ነገር ሪፖርት ከሰሙ በኋላ ሚኒስትሮቻቸውን አስፈጻሚዎቻችን ሰምተው ሁሉንም ነገር ካዩ እና መመሪያ ከሰጡ በኋላ እንደገና አጠናክረው የማይሄዱ ከሆነ አስቸጋሪ ሁኔታ ይፈጠራል። ወይም ጦራቸው የማይሄድ ከሆነ ወይም ጦር ግንባር ላይ መሄድ የለባቸው። አይ ከበሩ ብዬ ነው። ሲጀመርም እኮ መጀመሪያ ምሳቸው የጦር ኃይሎች ጠቅላይ አዛዥ ናቸው። እንዲሁ ሜዳ ላይ ስለወጡ በጣም ማድነቅ ስላለብን ነው እንጂ እኮ እዚህም ሆነው ጦርነቱን የሚመሩት እሳቸው ነበሩ። ግን ሜዳ መውጣት ትልቅ ነገር ነው። እውነት ለመናገር ያን የመሰለ ቢሮቸውን ትተው፣ ያደሱትን ቢሮ ትተው ጦርነት ላይ መውጣት በጣም የሚያስመሰግናቸው ናቸው። ወጣት ናቸው። ኪሎ ሜትርም ድላ መውጣት አዎ ኢትዮጵያንም ታሪክ ላይ በኢትዮጵያም ታሪክ ላይ ትልቅ ታሪክ እኮ ነው የሰሩ። በነገራችን ላይ እኮ የሚጻፍ ነው። አሁን እኛ ስላለን ቀላል ይመስለናል እንጂ ትልቅ ነገር እኮ ነው። የትኛውም የዓለም መሪ እኮ አያደርገውም፣ መርቶ አያውቅም። አክቹአሊ መንግስቱ ኮሎኔል መንግስቱ ኃይለማርያም ዚያድባሬን ጦር ድባቅ ለመምታት ዘምተው ነበረ። አጼ ኃይለ ስላሴ ማይጨው ድረስ ዘምተው የለም እርሶ እዚህ ጋር የሚያዙና የሚሞቱ ከሆነ ሀገራችን ትፈርሳለች፣ ተመለሱ ተብለው ሊግ ኦፍ ኔሽን ሄደው አቤቱታ እንዲሉ ባይገደዱ ኖሮ ዘምተዋል። አጼ ሚኒሊክ አድዋ ድረስ ዘምተው ሽማግሌ ሆነው ተዋግተዋል። አጼ ዮሐንስ መተማ ድረስ በእርግጥ ጥያቄ አለኝ፣ መተማ ድረስ ሂደው ዘምተዋል። መተማ እኛ የመጨረሻ ነገር ስለምናይ ነው። የመጨረሻ እኛ ሁልጊዜ ፊኒሽንግ ላይ ነው የምናየው፣ ፊኒሽንግ ላይ ስለምናየው አሁንም ያየነው ፊኒሽንግ ላይ ነው። አጼ ዮሐንስ ጎጃምን ህዝብ ጨፍጭፈው፣ የወሎን ህዝብ ጨፍጭፈው፣ የጎንደርን ህዝብ ከአጼ ቴዎድሮስ ጋር መጥቶ እዚህ የእንግሊዝ መንግስት እየመሩ መቅደላ ላይ እየመሩ ያን ሁሉ የእሳቸውን ጦር ይዘው መጥተው ከጨፈጨፉ በኋላ ትግራይ ጎንደር ላይ ቆሞ የሚሸና ወንድ ባልነበረበት ጊዜ የድሩሽ መንግስት መጥቶ ጎንደርን አቃጠለ። ምንም ነገር ሳይኖር ማለት ነው። ምክንያቱም ገለውታል። አጼ ዮሐንስ ራስ በዝብዝ ካሳ ከእንግሊዝ ጦር ጋር ሆነው ጨርሰውታል የጎንደርን ህዝብ ያን አንድነቱ ስላለ። ስለዚህ ክፍተት ስላገኘ ጎንደር ድረስ መጣ። ሙሉ በሙሉ ጦርነቱ ወደ ትግራይ ሲሄድ የሱዳን መንግስት ያኔ ድሩሽ የሚባለው እሱ የሱዳን መንግስት መጥቶ መቀሌ ድረስ እንትን ምንድን ነው የጎንደር አካባቢ ያለውን የኢትዮጵያ መሬት ያዘ። የሱዳን መንግስት ሁሉ ጊዜ ክፍተት ካገኘ ይገባል። ያኔ ክፍተት በነበረ ጊዜ መጣ፣ ጎንደርን አቃጠለ። ጎንደር ሲቃጠል ንጉስ የሆንኩበት ሀገር ነውና ብለው ወታደር ይዘው ሄዱ፣ ተሰዉ። የመጨረሻዋን እናያታለን። የመጨረሻ መስዋዕትነቷን አይተን አጼ ዮሐንስ እንላለን። አጼ ቴዎድሮስም ሁሉም ዘምተዋል። ስለዚህ ጠቅላይ ሚኒስትር አብይ ያደረጉት ዘመቻ ሊከበር የሚገባው ባይዘወይ የአፍሪካን ታሪክ የአፍሪካንም አሁን ሬኔሰንስ እንደገና አንስተውታ ነው። ምክንያቱም ትክክል
አሁን ሉክ አፍሪካኖች እንደም ትናንት አንድ ጥያቄ ጠይቆ ነበር በጸጥታው ምክር ቤት አፍሪካ መወከል አለባት ልክ የአፍሪካ ፖለቲካ አሁን መነሳት ጀመረ ልክ ነውና እንደውም መሪ አሁን የኡጋንዳው እንትን አዎ መሪያችን እንደም ኢትዮጵያ ነች መወከል አለብን ይሄንን ትልቅ ኦፖርቹኒቲ ያመጣው ዘበ ማለት ነው መሄዱ ነው መነጋገር የሆነው ነበር ስለዚህ ይሄን ጦርነት በዚህ ግሬስ በዚህ እንትን ሄደው አሻግረው እነዚህ ወንበዴዎች ወደ እንትን ካላመጧቸው እና ሳይመጡ ቀርተው ያላቸውን የተሰበረ መሳሪያ ጠግነው የቆሰለ ወታደራቸውን አክመው ከዛም ያገኙትን በርዳታ ስም የሚመጣ ተሸጉጦ የሚመጣ መድኃኒታቸውን ውጠው ነገር ወደ ወልቃይት ውጊያ የሚሄዱ ከሆነ የጠቅላይ ሚኒስትሩ ዘመቻ ይበላሻል ማለት ነው ተመልሶ ተበላሸ ማለት ነው ስለዚህ ጠቅላይ ሚኒስትሩ ዚሁ ነው የግድ መሄድ የለባቸው ታሪክ ሰርተዋል እና መሰግናቸው ይገባል ጦርነቱ ግን መቆም የለበትም ሁላችንም ሄደን አስተዋጽኦ ማድረግ መቻል አለብን ያውን በደንብ መቋጨት አለበት እና ባጭር ጊዜ ተቋጭቶ ወደ ልማት መመለስ አለብን ምናልባት እነዚህ ነገሮች ወደዛ ማን መልስ ከሆነ ወይም ደግሞ አሁን የተነጋገርናቸው ነገሮች በተለይ የአማራ ክልል መንግስት ኮሚትመንት ወስዶ አዲስ ቅሮችን ነድፎ የማይንቀሳቀስ ከሆነ ለምሳሌ በጎና አሁን የወደሙ አካባቢዎችን የማልማት እየተባለ ነውና ይሄ ጦርነት ሳይጠናቀቅ ወደ ልማት የምንገባ ከሆነ መልሰን እንደገና ማይሆን ነገር አፈሰን ድጋሚ ለዝርፊያ መጋበዝ ነው ብለው የሚያስቡ ሰዎች አሉ የሚጠይቁ ሰዎች አሉና ምን አይነት ኮሚትመንት መውሰድ አለብን ይሄን ማኖስድ ከሆነስ ነገሩን በውል ተረርተነው ነበር ወይ ቀደም ፕሮፌሲሉት የነበረ ነገር ነበርና ወዴት ነው ልናመራ የምንችለው ምናልባት አንዱን ጥሎ ወደ አንዱ ለያጼ ዮሐንስን አንስተዋል አጼ ዮሐንስ መጀመሪያ ጣሊያኖች ወደ ኤርትራ እየገቡ ይያለ ጎጃም መጥቶ ይወጋኛል ብለው ወይ ደግሞ ጣሊያን ወደዚህ ቢገባ ክርስቲያን ነው መጀመሪያ ጎጃም ወግጨ ከዛ ከሱዳን ጋር ዋጋለው በሚል ስሌት መጀመሪያ መጣው ጎጃም መጨፍጨፋቸውን ሞራል ይናገራሉና ማለት እንደዚህ አይነት ነገር ሌላ ስሌት እናመጣ ሌላ የባሰ ችግር እንዳንገባ ምን ኮሚትመንት መወሰድ አለበት በዚህ ልናጠናቀቃ ጥሩ ጥያቄ ነው የኛ መንግስት በአሁኑ ጊዜ ከፍተኛ ጫና ውስጥ እንዳለ እናቃለን አሜሪካን ያህል ጫና ፈጣሪ አገር በአለም ላይ የለም ከተለያዩ የንግድ ድርጅቶቿ አግዳናለች በአለም አቀፍ ተቋማት ገንዘብ እንዳናገኝ ተጽኖ ያደረገች ነው መሪዎቻችን ባለስልጣኖቻችን ወደ አሜሪካ እንዳይሄዱ ወደ ሌላ ሀገር አልከለከሉ ወደ አሜሪካ እንዳይሄዱ ከልክለዋል አክቹአሊ መሪዎችን ለምን አሜሪካ እንደሚፈልጉ አላውቅም ከልክለዋል ተነግን ኡቅና እንዲሰጥ ይሄ መንግስት ከአሸባሪነት እንዲሰርዝ ከፍተኛ የሆነ ጫና እያደረጉበት እንደሆነ ይታወቃል ፌልትማን በተደጋጋሚ የሚመላለሱት ወደ ኢትዮጵያ ያለምንም ነገር አይደለም ሰው የሞተው እዚህ ነው ሁሉም ነገር የተደረገው ከትግራይ ክልል ውጪ እንደሆነ ያቃሉ ነገር ግን ጫና ማድረግ የፈለጉበት ራሳቸው ምክንያት አላቸው አንደኛ ነገር በአድዋ ጦርነት አፍሪካ ነጻ ወጣ አሁን ደግሞ በሚደረገው ትግል ኤርትራና ኢትዮጵያን የገነጠሉት አሜሪካኖች ምዕራባውያን ናቸው አሁን የኤርትራና የኢትዮጵያ ወደ አንድነት መምጣት የኢትዮጵያና የሶማሌ ወደ አንድነት መምጣት የምስራቅ አፍሪካ ቀጠና ወደ አንድነት መምጣትና በኢኮኖሚ መነቃቃት ነገ አፍሪካ ኖ ሞር ብላ ከምዕራባውያን ነጻ የምትወጣበት መንገድ እየመጣ ያለበት ሁኔታ ነው ስለዚህ ይሄ እንዳይሆን ምን ማድረግ መቻል አለባቸው ኢትዮጵያን ትርምስ ውስጥ ለማስገባት አለባቸው ኢትዮጵያን ትርምስ ውስጥ የሚያስገባላቸው ደግሞ እነሱ ሲቀልቡት የኖሩት ስልጣን ያሳዙት በፈለጉ ጊዜ እንደውሻ ያዝ የሚሉት ትህነግ የሚባል ወንበዴ አላቸው ይሄን ነው ያደረጉ ያሉት በሊቢያ ውስጥ እንደዛ ያደርግ የሚያደርግ ቡድን ስላልነበረ ቀጥታ የአፍሪካ አባት ሊሆን የሚችለውን የጋዳፊን ነው የመጡት ለጋዳፊን የሊቢያ ህዝብ ለምን እንደመጣው እንቆቅልሽ ነው የሚሆንብኝ ሁሉንም ነገር ያመቻቸ ነው አይደለም ለሊቢያ ለአፍሪካ እንኳን ለምንድነው የኤምኤፍ ብድር የሚሰጠን ለምንድነው እኛ ብድር የራሳችን ባንክ ማይኖረን ይል የነበረ ሰው ነው የአፍሪካ ትልልቅ መሪዎችን እኮ የሚያስገድሉልን እነሱ ናቸው ስለዚህ እነዚህን ሁኔታዎች ውስጥ እነዚህን ነገሮች ግምት ውስጥ አስገብተን የማንሰራ ከሆነ እና ማናስብ ከሆነ እና ይሄን ለመስራት ደግሞ ህዝቡን የማናነቃነቅ ከሆነ ይሄን የተነቃነቀና ወደ አንድነት የመጣን ህዝብ እንትኑን ፔሱን ጠብቀን የኢትዮጵያን አንድነት ለማስጠበቅ የማንሄድ ከሆነ ሀገራችን አደገኛ ሁኔታ ውስጥ ትገባለች ማለት ነው ስለዚህ ሀገራችን አደገኛ ሁኔታ ውስጥ እንዳትገባ ይሄ ጦርነት መጠናቀቅ ብቻ አለበት ነካክተህ ቁስልን ልትተዋቸው ቁስልን እንዲሽር ነው ማድረግ ያለበት ምክንያቱም ችግር የተፈጠረው እዛ ነው ችግር የፈጠሩት ሰዎች እነዛ ናቸው ችግር የፈጠሩት ሰዎች ደግሞ ኢትዮጵያን ለማፍረስ ሲኦል ድረስ እንሄዳለን ያሉ ሰዎች ናቸው እነዚህ ሰዎች ትተህ
ዝም የምትላቸው ከሆነ ዕቅና እንደሰጣቸው ይቆጠራል። ከመጀመሪያው መንካካት አለበረብን። አግራችንን ከማፍረሳቸው በፊት እና ከሱዳን እና ከግብጽ ጋር ከመገናኘታቸው በፊት እኔ አፍራይድ ይገናኛሉ ብዬ ነው እንደምፈራው። አሁን እዚህ ጦርነት የማይገፋ ከሆነ እዛ ያለው ጦርነት ቆሟል፣ ችግር እንዳይፈጠርና አግራችን አስቸጋሪ ሁኔታ ውስጥ እንዳትገባ እንትን ማድረግ መቻል አለብን። እንደ አማራ ምሁር አማራነት እኮ አሁን ገና 3 አመት ነው ገና ወደ እንትን የመጣው። ምክንያቱም አማራን ሲመሩ የነበሩ ሰዎች እንደማን እንደሆኑ ቀደም ነግሬያለሁ። ስለዚህ እንዲህ አይነት ነገሮች እንዳይፈጠሩ አሁን አንድነት ያስፈልግናል። የአማራ ክልል ባለስልጣኖች ምን ያድርጉ ነው? በሆነ አጋጣሚ ባለስልጣኖቹን ብቻ አይደለም ዶክተር እንደዋቋሩ ይቅርታ እንጂ ህዝቡ ሞራሉም ማለት ያለውን ነገር ተገንዝቦ መድረግ አለበት። ያነሱት ነገር አለ። ሊቢያውያን መጀመሪያ መሪያቸውን ገለዋል፣ ነግሯቸው ነው የሞተው። ከዛ በኋላ የሆኑትን ነገር ታይቷል። እና ህዝቡ እንደ ህዝብ ምን ማድረግ አለበት? የአማራ መሪዎች ምን ማድረግ አለባቸው? ይህን ህዝብ አሁን በጀመሩበት መንገድ ማስተባበር መቻል አለባቸው። ሲያስተባብሩት ምንድን ነው የሚሆነው? በርካታ ፋኖች ይወጣሉ። ያን ፋኖ ስርዓት አስይዞ መምራት ይጠበቅባቸዋል። ልዩ ኃይላቸውን በሚገባ አገራዊ ፍቅር አሰልጥነው ለሀገር እንዲሞት ማድረግ መቻል አለባቸው። ገበሬውን ሙሉ በሙሉ አሁን ከምርት በኋላ ምክንያቱም ሀገር ሲኖር ነው መኖር የሚቻለው። ምክንያቱም ወሎን አይተናል፣ ሸዋን አይተናል፣ ሰሜን ጎንደርን አይተናል፣ የደቡብ ጎንደርን አይተናል። ብትንትኑ ሲወጣ አስተባብረው ሰላም ሲኖር ብቻ ነው መኖር የምትችለው የሚለውን ቁርጠኛ የሆነ አመራር መስጠት መቻል አለባቸው። ምሁር የሚባለው አሁን በአሁኑ ጊዜ ምሁሩ ተነሳስቷል። ይሄኔ ምክንያቱም ቀደም እንደተባለው እኛ እኮ ለአንዳንድ ስራዎች በተለያዩ ዩኒቨርሲቲዎች ስንሄድ አታወርዱን፣ ከኢትዮጵያነት አታወርዱን የሚል የምሁር ነው የነበረው። አማራ አትበሉን፣ አታወርዱን የሚል እንደዛ ሲሆን ደግሞ ምንድን ነው የሚሏቸው? አህዳውያን የሚል ስም የወጣው በነገራችን ላይ ኢትዮጵያውያንን ለሚሉ ምሁራን ነው አህዳውያን የሚል ስም የመጣው። ስለዚህ እነዚህ ምሁራን አህዳውያንም እየተባሉ ከሚሰደቡ ወረድ ይበሉና ወደ አማራ የአማራን ህዝብ ማንቃት መቻል አለባቸው። የአማራ ምሁራን ጉባኤ በነገራችን ላይ እኔና ረዳት ፕሮፌሰር ማድረጉ የአዲስ አበባ የአማራን ምሁራን ጉባኤ አዲስ አበባ ዞን ስራ አስፈጻሚ አባላት ነን። በዚህ ውስጥ በ11ዱም ክፍለ ከተማዎች የሞቢላይዜሽን ስራ ሰርተናል። የሀብት ማሰባሰብ ሰርተናል። ልዩ ኃይልና መከላከያ ሊገባ የሚችል ሰው መልምለን ልከናል። ሁሉንም ነገር አድርገናል። እዚህ ከተማ ላይ ማድረግ ያለብን ነገር አድርገናል። ባህር ዳር የሚገኘው ዋናው የአማራ ምሁራን ጉባኤ እያደረገ ያለው ፕሮፖዛላችን ያቀርባል። ለአመራሩ ምን ማድረግ እንዳለበት ምክረ ሀሳቦችን ያቀርባል። አሁንም የምናደርገው ነገር አንደኛ ነገር ከጦርነት በፊት ጦርነት እንዳይመጣ መምከር ነበረብን። ያን አላደረግንም፣ አልሰራንም። አሁን ጦርነት ላይ ነው ያለነው። የዚህ ጦርነት ላይ ሆነን እሳቱ እንዴት ይጥፋ፣ ይህን ጦርነት እንዴት በአሸናፊነት እናጠናቀቅ የሚል በሁሉም አቅጣጫ ስራ መስራት አለብን። እየሰራን ነው። አሁንም የማንሰራው ነገር የለም። ልንሰራው የሚገባን ነገር በሙሉ መስራት መቻል አለብን። እሳቱን ማጥፋት አለብን። ከዛስ በኋላ ይህ ጦርነት በምንም ይሁን በምን ያልቃል። ወይ በእነሱ አሸናፊነት ወይ በእኛ አሸናፊነት ያልቃል። በእነሱ አሸናፊነት የሚያልቀው እኛ የማንረባ ከሆን ብቻ ነው። በእነሱ አሸናፊነት የሚያልቀው አመራሮቻችን ቁርጠኛ የማይሆኑ ከሆነ ነው። ዶክተር አብይ ጦርነቱን እዚህ ራያ ላይ የሚተውት ከሆነ ነው የምንሸነፈው። ያኔ አገሪቱም አትኖርም፣ በነገራችን ላይ እንበታተናለን። ስለዚህ እኔ ግን ይሄ አይሆንም የሚል እንትን ግምት ስላለኝ እና ጦርነቱ ይካሄዳል እና ህወሓት ይሸነፋል የሚል እምነት ስላለኝ ህወሓት ከተሸነፈ በኋላ ደግሞ የሪሃቢሊቴሽን ስራ አለብን። ያኔ ነው ወደ ልማት የምንመጣው። ያኔ ነው የወደሙ ነገሮችን ማልማት የምንችለው። በውጭ የሚገኝ ወደ 1 ሚሊዮን የሚደርስ አማራ አለ። ሌላውን ትታ አንዳንድ ወረዳ ብትሰጠው፣ አንዳንድ ወረዳ ብቻ ብትሰጠው ውጭ ላለው አንዳንድ ወረዳ በቁጥር ይህን ወረዳ ትምህርት ቤት፣ ጤና ጣቢያ፣ የፈረሱ ንብረቶችን ይህን ያህል ቁጥር ያለው አማራ። ስለዚህ ለማልማት አንቸገርም። ነገር ግን አሁን ባለንበት ደረጃ ግን በጦርነት የተለቀሙ ቦታዎችን ወደ ልማት የምንሄድ ከሆነ ተመልሶ ውድመት ነው ሊመጣ የሚችለው። አሁን አቅጣጫችን እንደ ጋሪ ፈረስ አንድ ቦታ ብቻ ነው ያለበት፣ ትህነግን ማሸነፍ። ትህነግን ካሸነፍን በኋላ ቅድም እንዳልኩት ውጭ የሚገኙ ዜጎች፣ እዚህ ውስጥ ያለ ህብረተሰብ፣ እርዳታ ሰጭ ድርጅቶች፣ በነገራችን ላይ አሸናፊ ከሆን ዩኤስአይድም ይረዳናል። እርግጠኛ ሆኜ ነው ነገር ምዕራባውያን በሙሉ ገንዘብ ያፈሳሉ። አሸናፊ ስትሆን ሁልጊዜ ከአንተ ጋር ነው የሚሆን፣ ያኔ እናደርገዋለን። ስለዚህ ይህን ጦርነት የምናሸንፍበትን ቁርጠኛ የሆነ አመራር የአማራ ክልል መንግስት መስጠት መቻል አለበት። ከማዕከላዊ መንግስቱ መጠበቅ የለበትም። ይሄ የክልሉ ጉዳይ ነው። እነ ወልቃይትን አሳልፎ የሚሰጥ ከሆነ ታሪካዊ ስህተት ነው። በኢህአዲግ ሄደ የኢህአዲግ ልጆች በሆኑት በብልጽግና ተመልሶ የሚሄድ ከሆነ ውርደት ነው፣ የማንነሳበት ውርደት ነው የሚሆነው። ራያ ወድሟል። አሁንም ራያን ማስመለስ ይጠበቅብናል። ትልቁ ነገር
ትልቁ ነገር ተነክ ከጠፋ ይሄ ሁሉ ነገር ሰላም ይፈጠራል። ከዛ በኋላ የኔ እምነት የህገ መንግስቱን የተወሰኑ ፓርቶች አሻሽሎ ሆማራም ራያም የትግራይ ማህበረሰብ የማይኖርበት ምክንያት ምንድነው ያለው? የአማራ ማህበረሰብ ሄዶ ትግራይ ውስጥ የማይኖርበት ምክንያት ምንድነው ያለው? አሁን ይሄ ችግር የሚፈጠረው እነሱ በጣም ሰልፊሽ ስለሆኑ ጅብ ሰልፊሽ ነው። እነዚህ ሁሉ ነገር እኔ የኔ ስለሚሉ እንጂ አብረን በጋራ ለመኖር አገሪቱ በጣም ሰፊ ናት። ስለዚህ በጋራ እንድንኖር በዚች አገር ላይ ያለምንም ችግር ያለመገፋፋት መኖር እንድንችል ማድረግ ያለብን ነገር ትህነግን ማሸነፍ ነው። ስለዚህ ምሁራን እኔና እሱን ጨምሮ የሚዲያ ባለሙያዎች እናንተን ጨምሮ ህዝቡ ወጣቱ የተማረውም ያልተማረውም ገበሬውም ፋኖም ሁሉም ተረባርቦ ከአገራችንን ከወያኔ ነፃ ማውጣት መቻል አለብን። ይህን ካደረግን ምንም ችግር የለብንም። የልማቱ ጉዳይ ቀጥሎ ይመጣል። ፕሮፋውንም ይህን ጥያቄ ነው ማነሳለሁት። ምናልባት እንግዲህ ይታወቃል ከጦርነት በኋላ ብዙ ነገሮ ብዙ ሀገሮች በጣም ተመንጥቀዋል። ነገር ግን መጀመሪያ ጦርነቱን ጨርሰው መሰረታዊና አንድ ስምምነት ላይ ስለደረሱ ነው። ያንዳንዱ ዜጋ እኔ የምሰራው ለሀገሬ ነው ብሎ ከሰራ የማይበለጸግበት ምክንያት ሊኖር አይችልም እና ከዚህ አንጻር እንደው ምንድን ነው ማድረግ ያለብን? ምናልባት ከዚህ በፊት ያሉ የአመራር ክፍተቶችን አይተናል፣ በርካታ ነገሮችን አይተናል፣ ችግር እንዳለ ይታወቃል። ምናልባት እነዚህን ነገሮች ኮንሲደር አድርጎ ይህን ነገር እንደ ጋር ሊፈርስ እንደተባለው ወደ አንድ አይቶ ወደ ሌላኛው ለመመለስ ምንድን ነው መደረግ ያለበት? ምናልባት ማስተዋል የሚገቡ ነገሮች ይኖራሉ። ምናልባት ጋዳፊ የተወገደበትን መንገድ ቅድም ዶክተር ሲያነሱ ነበር እና ምናልባት አሁንም ጠቅላይ ሚኒስትሩ ከመጡ በኋላ ነው እንዲህ አይነት ጫናዎች የመጡ። እነሱን ነገሮች ሁሉ አገናዝበን በተለይ የጦርነት ቀጠና የሆነው የክልሉ ህዝብም እና ሌሎች ኢትዮጵያውያን ምንድን ነው ማድረግ ያለብን? ይሄ የመጨረሻችን ወሳኝ ጥያቄ ሆና ነኝ። በጣም አብዛኛውን ዶክተር አንስቶታ ነኝ። እኔ ትንሽ ነው የምጨምረው። ነገሩን አጥብበን አይደለም የምንመለከተው። ይህንን ጦርነት የአፍሪካ ጦርነት ነው እያልኩኝ በጣም በተደጋጋሚ እንደውም የአፍሪካ ቅዱስ ጦርነት ነው የምለው። በ21ኛው ክፍለ ዘመን የቴክኖሎጂ የበላይነት ባለበት፣ የኢኮኖሚ የበላይነት የሰው ልጅ በረቀቅበት ዘመን በጃዙር አንዲትን ሀገር እንደገና ለባርነት መዳረግና ለባርነት መመኘት የመጨረሻው እንግዲህ ዝቅጠት ነው። እኩል እንደ አሜሪካውያኖች እናስባለን። እኩል እንደ አሜሪካውያኖች ሪሶርስ አይኑረን። እኩል እንደ አሜሪካውያኖች ቴክኖሎጂ አይኑረን። እኩል እንደ አሜሪካውያኖች የተዝናና ቤትና ንብረት አይኑረን። ግን እንደነሱ እኩል እናስባለን። አሁን ዶክተር አብይ ያደረገው ይሄንን ነው። ዳግም ቀጥ እንድንል እውነት ነው። ይሄ በታሪክ ትልቁ በማይደበዘዘው የኢትዮጵያ ታሪክ ውስጥ የሚጻፈው ይሄንን ነው። ብድግ ብሎ ሄዶ ይህንን ታሪክ ለመቀልበስ ጥረት አድርጓል። ለአፍሪካ ዳግም ቀጥ እንድትል አድርጓል። ነገር ግን ጦርነቱ ገና አልተቋጨም። አሁንም ጦርነት ላይ ነው ያለ ነው። የአማራ ክልልና የአፋር ክልል አብዛኛው እነሱ የገቡበት ወድሟል። የምንጀምረው ከዜሮ ነው። ልማት የምንጀምረው ከዜሮ ነው። ይሄ ትልቅ እድል ነው። ባይዘወይ አሁን አንደኛ እኛ ድሮ ስናስብበት የነበረውን አስተሳሰብ መቀየር አለብን። እንደ ጥሩ አጋጣሚ ማየት አለብን። ገበሬው በሬው ሞቶበታን ዘር የለውም። አሁንም ለገበሬው በሬ ለመግዛት ጥረት እናደርግ፣ ሌላ የተሻለ ነገር እናቅርብለት። በቃ የአስተራረስ ዘዴ ያኗኗሩ ዘዴውን ወደ አርባናይዜሽንም ልናመጣው እንችላለን። ይሄ ትልቅ እድል ነው። እንደ ኦፖርቹኒቲ ተጠቅመን እቅዶቻችንን ፕሮጀክቶቻችንን እየሰራን መዘጋጀት ነው ያለብን እንጂ አሁን ተወረርን፣ ሞትን፣ ተቆለ ዋቴበር፣ ይሄ በቃ ከዚህ በኋላ ለእኛ ግብአት አይሆንም። ትልቁ ግብአታችን አሁን ይሄንን ልማት እንዴት አድርገን ነው የምናለመው? ጦርነቱ እንዴት ነው የምንጨርሰው? አሁን ቅድም እንደተባለው ጦርነቱ ሁለትም ሶስት ቀንም አራት ቀንም ሳምንትም ሁለት ሳምንትም ይፍጅ መጠናቀቅ አለበት። የመጀመሪያው እንት ከስር ከስር ግን እኛ ሚሊዮኖች ነን፣ ብዙ ነን። አሁን የተለቀቁ ቦታዎች አሉ። ህዝቡን የስነ ልቦና ትራውማ ውስጥ ነው ያለው። ቢያንስ ህዝቡ እንዲረጋጋ ማድረግ መቻል አለብን። ምክንያቱም የጦርነት ግንባር ላይ ያለው ህዝብ የተወሰነ ነው። በጣም ብዙ አይነት ድርጅቶች አሉ፣ እዚህ ላይ የሚሰሩ የሲቪክ ማህበራት ድርጅቶች አሉ። እቅዳቸውን ማዘጋጀት አለባቸው። ህዝቡ ተበትኖ መቅረት የለበትም። ህዝቡን ወደ ነበረበት መመለስም አለብን። ከስር ከስር መመለስ መቻል አለብን። ህዝቡ መመለስ አለበት። ህዝቡ ምንም እንዳልተፈጠረ መውሰድ መቻል አለበትኝ። የድሮ የነበረውን ላይፉን የሚመራበትን ስትራቴጂ መቀየት መቻል አለብን። እንደ ስደተኛ፣ እንደ ተፈናቃይ፣ እንደ ተቆሳቆለ አድርጎ ራሱን እንዳይቆጥር ማድረግ አለ። ይሄ ደግሞ ሌላ ሳይኮሎጂ ስለሚያመጣ ማለት ነው። ቀጥሎ
የምርቱ ላይ ቀጥሎ የተሸናፊነት ስሜት ሁሉ ስለሚያመጣ ይህንን መናር መቻል አለብን። ስለዚህ ህዝቡን ከኋላ እያጠናከርክ ጦርነት ወደፊት መሄድ መቻል አለበት። እያስከተልክ ወልዳያ ነገ ሲያዝ ወልዳያን መብራትና ኢንፍራስትራክቸሩን ወደው መስራት መቻል አለብህ። በቃ ፔሪድ ህዝቡ መንግስት አለ ወገን አለ ብሎ እንትን ማለት አለ። በጨለማ ውስጥ መኖር የለበትም። የምናቀርበውን እርዳታ ወልዳያ ገር ሂደን ማቅረብ መቻል አለብን። የዛን ሰዓት ነው የስነ ልቦና የበላይነት የሚመጣው። ከስር መከላከያ የሚበላው ያገኛል፣ ከስር ፋኖ የሚበላው ያገኛል፣ ከስር ብዙ ነገር ይሆናል። ስለዚህ ይሄንን መንግስት ይህን ስራ እየሰራ ነው። ከፊት ላይ ጦርነት ይዟል፣ ግን ከመንግስቱ ውጭ ያለ ሚሊየን ኢትዮጵያዊ ምን ያደርጋል? 40-60 ሚሊየን አማራ ምን ያደርጋል? ከዚህ መስራት ይቻላል፣ ከኋላ መስራት እንችላለን። የመንግስትን እጅ መጠበቅ የለብንም፣ ኦር ደግሞ ከመንግስት ተቋም የሚመጣ ነገር መጠበቅ የለብንም። ሁሉም መዘጋጀት መታ ያለበት የኔ ነው ብሎ ማሰብ መቻል አለበት። አሁን ዳር ላይ ቁመን የምናይበት ዘመን አይደለም። ዳር ላይ ቁመን እየተመለከትን በነገር የምንጠዛጠዝበት ታይም አይደለም። እያንዳንዳችን በዚህ የታሪክ መታጠፊያ ዘመን አሻራ ሊኖረን ይገባል። ይሄ ሲሆን በአጭር ጊዜ ውስጥ ለምትዋን እኮ ነጀርምን እኮ ው በዓለም ቁንጮ ላይ ሆነዋ ከብዙ ጦርነት በኋላ እነ ሩዋንዳን ማስብ እንግዲህ ስንትና ስንት እስራኤልን ማስብ ሩዋንዳ አለ። እኛ እኮ አንድ ፓርቲ ሁለት ፓርቲ እንደዚህ። እኛ ደግሞ ባለጸጎች ነን፣ ብዙ እድል አለን። እንደ ኦፖርቹኒቲ ይህንን መውሰድ መቻል አለብን። መንግስታችንም እኮ አለ ባይዘ ወይ እንደ እነሱ እኮ መንግስት ሁሉ ፈርሶ እንደገና መንግስት ሰርተው እኮ ነው። የኛ ምን የክልሉ መንግስት አለ፣ ፌዴራል መንግስቱ አለ፣ ህዝቡ አለ፣ ምንም እኮ አልሆነም። ስለዚህ አንድ ይሄ። ሁለተኛ ግን በጣም የመጨረሻ የማደርገው የክልሉ መንግስት አሁንም መናበብና ማደራጀት ይቀረዋል። ይህን ማድረግ አለበት። አሁን ወጣቱ ሰልጥኗል፣ በፋኖም በልዩ ኃይል ሰልጥኖ እዛ ውስጥ ገብቷል። ይህንን በሲስተም መመራት መቻል አለበት። የፈለገ እዛና እዚህ ጦርነት እንዲኖር አንፈልግም። ስለዚህ የተዘጋጀውን የሰለጠነው ፋኖ፣ የሰለጠነው ወጣት፣ የሰለጠነ ሚኒሻ ዲስፕሊንድ ሆኖ አገሩን ወገኑን የሚያገለብግል ክልሉን የሚጠብቅበት ሲስተም መዘርጋት መቻል አለበት። አንተ እንደዚህ ነህ፣ አንደኛውን መሸለም ሌላኛውን ማንቋሸሽ የለም መሆን የለበትም። አሁን የምናያቸው መጥፎ እይታዎች አሉ። ሰሞኑን ባሴም ላይ እየሞተው ኮምቦልቻ ላይ የሚሞተው ምዕራብ ወሎ ላይ የተሰዋው ፋኖ አንድ ነው፣ ልዩ ኃይሉም መከላከያው። ስለዚህ ይህንን የድል የምናምን ሽመ የሚባለውን ነገር የቄሳርን ለቄሳር በሚለው መርሃችን መሰረት ሁሉም በየስራው በድርሳኑ ይደረስለት፣ ሌላ ጭቅጭቅ እንዳይመጣ። ምክንያቱም አሁን የምናያቸው ጥሩ ነገሮች ስለሌሉ ማለት ነው። ስለዚህ የቄሳርን ለቄሳር የእግዚአብሔር ለእግዚአብሔር እንደተባለው ፋኖ ግድላ የስ መከላከያው ሙቷን የስ ልዩ ኃይሉ ሙቷን የስ ሚኒሻው ሙቷን የስ ወጣቱ ተሰውቷን አዎ መጻፍ አለበት ሁሉ። ይሄ ሲሆን የሚቀጥለው ታሪክ እንግዲህ የኋላውን እንኳን ተው ብንል የሚቀጥለውን ታሪክ ከዛሬ ላይ መስተካከል እንችላለን ማለት ነው። ወሎን እይዛለሁ አለ፣ ያዘ። ሰሜን ሸዋ እመጣለሁ አለ፣ መጣ። ደቡብ ጎንደርን እይዛለሁ አለ፣ ያዘ። ወደ ደባርቅ አካባቢ እመጣለሁ አለ፣ ወጥቶ ነበረ። ሁሉም ቦታ ላይ ተመልሷል። አሁን ደግሞ በሁለተኛው እቅዱ ወልቃይትና አካባቢውን እይዛለሁ ብሏል። እንግዲህ የወጣ በመንግስት ሚዲያም ተነግሯል። ይሄ ጉዳይ ላይ በፕላንቱ ተብሎ የተለያዩ ነገሮችን ይዘው ወደ ወልቃይት ጠገዴ፣ ማይጸምሪ አካባቢ በቅርቡ መምጣታቸው አይቀርም። ምናልባት ዛሬ ነገ፣ ወይም ከነገ ወዲያ ወይም በሳምንት ጊዜ ውስጥ። ስለዚህ በዛ አካባቢ የሚገኝ ማህበረሰብ በወሎ ላይ፣ በሸዋ ላይ፣ በደቡብ ጎንደር እና በደባርቅና ዳባት መካከል ጭና ላይ የደረሰውን ያውቃል። ወልቃይትና ጠገዴ ደግሞ ሲሄዱ ምን ለማድረስ እንደሚቻል ያውቃል ያ ህዝብ። ምክንያቱም 30 ምናምን ዓመት አብሯቸው የኖረ ነው። ሙሉ በሙሉ አጥፍተውት የነበረ ማህበረሰብ ነው። አሁን እንደገና ትንሽ ሪቫይቭ ማድረግ እያደረገ ያለን ማህበረሰብ እንደገና ሄደው ሙሉ በሙሉ ከምድረ ገጽ እንዳያጠፉትና በወልቃይት በጠገዴ በሁመራና በአካባቢው የዚህ አካባቢ አማራዎች ነበሩ የሚባል ታሪክ ሆኖ እንዳይቀር ተዘጋጅቶ መጠበቅ መቻል አለበት። አሁን በከፍተኛ ደረጃ ተዘጋጅቶ መጠበቅ መቻል አለበት። በስነ ልቦና መዘጋጀት መቻል አለበት። መንግስትም ኃላፊነት አለበት። እሱ ትክክል። በስነ ልቦና መዘጋጀት መቻል አለበት፣ መጠበቅ መቻል አለበት። መምጣታቸው አይቀርም እዛ አካባቢ ተናግረዋል። ምናልባት የእነ አሜሪካም ተጽዕኖ ሊኖር ይችላል እዚህ ውስጥ። እኔ አላምንም፣ እንደዚህ አይነት ነገር ሊኖር ይችላል ብዬ ገምታለሁ። የግብፅና የሱዳን ጉዳይ አለ እዛ ቅርብ ስለሆነ መገናኘት ስለሚፈልጉ። በእርግጥ አጋር የሚሆኑ የኤርትራ ወንድሞቻችን አሉ እዛ አካባቢ። መንግስትም ጥሎ ይጥለናል የሚል እምነት የለኝም። ስለዚህ ያ ማህበረሰብ ከሄደ
እንደ ወሎ እንደ ሽዋ እንደ ደቡብ ጎንደር ደፍረው አይደለም የሚተውት ሴቱ ሙሉ በሙሉ ነው የሚያጠፉት ሙሉ በሙሉ ከመድረገጽ ነው የሚያጠፉት ያን ማህበረሰብ ስለዚህ ማህበረሰብ ደግሞ ከሄደ የጠቅላይ ሚኒስትር አብይ መንግስት ሊያቅ የሚገባው የትህነግ መንግስት ወደ ወልቃይትና ጠገዴ አካባቢ ከሄደ አጠቃላይ የጅምላ ፍጅት ነው የሚያደርገው የጅምላ ፍጅት ምንም ዝም ብሎ ከህፃን እስከ ሽማግሌ እንዳለ ነው የሚጨርሳቸው ማይካድራ ሁለተኛ ማይካድራ ዝም ብሎ ነው የሚጨርሳቸው ማይካድራ እኮ የተወሰኑ ሰዎች ተርፈዋል ይሄ ግን ዝም ብሎ ነው የሚጨርሰው ያ የታሪክ ተጠያቂነትን ያመጣል አገርም ያፈርሳል የክልሉ መንግስት ደግሞ ባለፈው ያን ያህል መስዋዕትነት ከፍሎ ነፃ ያወጣውን አካባቢ አሁን እንደገና ተመልሶ ያ ችግር እንዳይፈጠር ፋኖን እዛ አካባቢ ያለው ሚሊሻውን እና አጠቃላይ ያለው ነገር በሙሉ ማዘጋጀት መቻል አለበት እዛ አካባቢ የዞን አመራሮችም ይሄ ችግር ከመምጣቱ በፊት ማዘጋጀት መቻል አለባቸው ያን ሳይዘጋጁ ቀርተው አገር የሚጠፋ ከሆነ ግን ተጠያቂ የሚሆኑት እነሱ ናቸው ተጠያቂ የሚሆኑት የክልሉ መንግስት ነው ተጠያቂ የሚሆነው የፌደራል መንግስት ነው ስለዚህ ሁሉም ከተጠያቂነት እንዲያመልጥ ወይም ደግሞ ከተጠያቂነት እንዲድን ያለ የሌላ ኃይሉን እዛ አካባቢ ማጠናከር መቻል አለበት ምክንያቱም እዛ አካባቢ የሚፈልጉት መሬት ነው እዛ አካባቢ የሚፈልጉት መገናኛ ነው ከሱዳን ጋር እና ከግብጽ ጋር መገናኛ ነው ያኔ ነው በቀላሉ ኢትዮጵያን ስለዚህ ያ እንዳይሆን የአካባቢ ማህበረሰብ ማንንም ይደርስልኛል ብሏል ሳያስብ መጀመሪያ ራሱ መዘጋጀት መቻል አለበት ራሱ ከዛይ የክልሉ መንግስት ማዘጋጀት መቻል አለበት ራሱ የኤርትራ መንግስትም ከጎረቤት ሆኖ ያካባቢ ከጠፋ ኤርትራም ተመልሳ ስለምጠፋ የኤርትራ መንግስትም ድሮ እንዳደረገ ሁሉ አሁን በዛ አካባቢ የሰጎናይን እንዲኖረው ማሳሰብ ፈልጋለሁ ባይዘው የሀገሪቱ ታሪክ ወደ መጥፎነት የሚቀየረው ምናልባት አሁን ወልቃይትን እንደሌሎቹ የሚወሩት ከሆነ የምስራቅ አፍሪካ ታሪክ በሙሉ ይበላሻል የአፍሪካ ታሪክ በሙሉ ይበላሻል ምክንያቱም የሚጻፈው ተገልብጦ ነው የሚሆነው የተወደዳችሁና የተከበራችሁ ውድ የኛ መድረክ ፕሮግራም ተከታታዮቻችን ፕሮግራማችን ይህን ይመስል ነበር በፕሮግራማችን ላይ ሙያዊ ይታቸውን ላካፈሉን ለእንግዶቻችን በእናንተ በተመካቾች ስም ከልብ ማመስገን ወዳለሁ እንግዶቻችን ዶክተር አሰፋ ዳነ በኮተቤ ሜትሮፖሊታንያን አስተማሪና እንዲሁም የተለያዩ ድርጅቶች አማካሪ ናቸው ከዚሁ በተጨማሪ ደግሞ የተባበሩት አማራ የበጎ አድራጎትና ልማት ማህበር ምክትል ስራ አስኪያጅ ናቸው እርሳቸውን በድጋሚ ከልብ ማመስገን ወዳለሁ መሀል ላይ ረዳት ፕሮፌሰር ማረጉ ብያቤ እንዲሁም በኮተቤ ሜትሮፖሊታንያ ዩኒቨርሲቲ አስተማሪና የተለያዩ ድርጅቶች አማካሪ ናቸው የዚሁ ማህበር ደግሞ ስራ አስኪያጅ ናቸው ከነሱ ጋር የነበረን ቆይታ በመምራቱ አብሪያችሁ የነበርኩት እኔ ወንድም አድማስ ነኝ ስለተከታተላችሁን ከልብ እናመሰግናለን በያላችሁበት ሰናይ ጊዜ እንግዶችን ክብረት ይስጥልኝ እናመሰግናለን